ኢትዮጵያ ክልል ምክር ቤት ነሐሴ 13 ቀን 2015 ዓ.ም መስራች ጉባኤውን ካካሄደ በኋላ ታሪካዊና የመጀመሪያ መደበኛ ጉባኤውን በአርባ ምንጭ ከተማ አከናውኗል። ሹመቶች በይፋ በምክር ቤቱ በጸደቁበት ጉባኤ የ2016 መሪ ዕቅድና የክልሉ አፈጻጸም ውይይት ተደርጎባቸዋል። የክልሉ መንግስት የቀጣይ የስራ ክንውን አቅጣጫዎችን ያቀረቡት የክልሉ ርዕሰ መስተዳድር ጥላሁን ከበደ የሰላምና የጸጥታ ጉዳይ ክልሉ በኢኮኖሚ ለማሻገር ዋና ተግባር ተደርጎ ይወሰዳል ብለዋል። የክልሉ ህዝብ በቀጣይ የሰላም ተጠቃሚ እንዲሆን በትኩረት እንደሚሰራም አንስተዋል። የክልሉ ህዝብ ሰላሙና ደህንነቱን የጠበቀ የሰላም ተምሳሌታዊነት የተረጋገጠና ዘላቂና አሳታፊ ሰላም ግንባታ ተግባራት በብቃት ይከናወናል። የግጭት ቅድመ ማስጠንቀቂያ ፈጣን ምላሽ ስርዓት በማጠናከር ግጭትን የመከላከል እና ውጤታማነትን ለማሳደግ ተቋማዊ አደረጃጀቱን የማጠናከር ተግባር በልዩ ሁኔታ ይሰራል። በህብረተሰቡ ውስጥ ለሰላም እሴት ግንባታ የሚረዱ የሰላም አደረጃጀቱና አቅሞችን በማጠናከር እና ህዝቡ የሰላሙ ባለቤት በመሆን ምናውን እንዲወጣ የሚያስችል አሰራር ስርዓት ይዘረጋል። የብዛህነት የአብሮነትና የመከባበር እሴቶችን በማጎልበት የህዝብ ለህዝብ ግንኙነት እንዲጎለብት ይደረጋል። በክልሉ የተለያዩ ቦታዎች የሚስተዋሉ የሰላም ጦቶችን ለመፍታት ከአጎራባች ክልሎች ጋር በቅንጅት መስራት የክልሉ ቀጣይ የስራ አቅጣጫ ነው። በተምነቶችና ማህበራትን በህግ አግባብ እንዲንቀሳቀሱ በመደገፍና በማበረታታት ተሳትፏቸውን በማሳደግና ሃይማኖት ንክ የመልካም አስተዳደር ችግሮችን በመፍታት ትኩረት ተደርጎ ይሰራል። በክልሉ በተለያዩ አካባቢዎች የሚከሰቱ ግጭቶችን ህብረተሰቡን ባለድርሻ አካላትን በማሳተፍ ግጭቶችን በመፍታት እንደ ዋና ስትራቴጂ ይተገበራል። የአጎራባች ክልሎችና ድንበር አካባቢዎች ማህበረሰብ የግንኙነት ሁኔታን በጥናት ላይ በተመረኮዘ መንገድ በማሻሻል የጸጥታ ችግሮችን በዘላቂነት ለመፍታት ስራ ይከናወናል። በስድስተኛው ዙር አንደኛ ዓመት አንደኛ መደበኛ ጉባኤ ዘርፈ ብዙ የቀጣይ የክልሉ ዕቅዶችን ያቀረቡት ርዕሰ መስተዳድሩ የሽግግር ፍትህ፣ ሙስናና መሰል የህግ ማስከበር ስራዎችም በቅድሚያ ትኩረት ይሰጣቸዋል ብለዋል። የሽግግር ፍትህ ህግ በማስከበር የህግ የበላይነት የተጠናከረና በህብረተሰቡ ዘንድ ተቀባይነትና ተአማኒ የሆነ የፍትህ ስርዓት እንዲኖር ይደረጋል። ሙስናን ጨምሮ የልዩ ልዩ ወንጀል ጉዳዮች ምርመራ አስተዳደር ጥራት ላይ እና ውጤታማነት ላይ በልዩ ሁኔታ በትኩረት እንሰራለን። የወሳኝ ኩነቶች፣ የማረሚያ ቤቶች፣ የፍትህ አካላትን አቅም መገንባትና ለጠቅላላ ክልላዊ ሰላም መትጋት የቀጣይ የትኩረት አቅጣጫዎች ናቸው። የታራሚዎችን የደህንነት ጥበቃ አገልግሎቶችን በማሻሻል ረገድ በዚህ ተቋም የሚሰሩ ስራዎችን በልዩ ሁኔታ ትኩረት በማድረግ ይከናወናል። የፍትህ አካላት የህግ ባለሙያዎች አቅም የማሳደግ ስራም የሚሰራ ይሆናል። የወሳኝ ኩነቶች ምዝገባ ስርዓቱም በቴክኖሎጂ የማዘመን ስራ ለመስራትም ታቅዷል። የሴቶችና ህፃናት መብትና ደህንነት ለማስጠበቅም እንዲሁም ደግሞ የሴቶችና ህፃናት ተሳትፎ ውክልና በየዘርፉ የማረጋገጥ ተግባር በልዩ ሁኔታ ይሰራል። ምክር ቤቱም በቀጣይ ሊሰሩ በሚገቡ የአጠቃላይ ጉዳዮች ውይይት አድርጎባቸዋል።